ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ በዛሬው ዕለት እንግዲህ ኢትዮጵያ የመጀመሪያ ሳተላይት አምጥቃለች ይህም አስደሳች ዜና ሆኖ ጠቅላይ ሚኒስትሩም ወጥተው የደስታ መግለጫቸውን አስተላልፈዋል በነገራችን ላይ በእንደዚህ አይነት እንደዚህ መሰል በሆኑ ሳተላይቶች ዙሪያ ዓለም ላይ ባሉ ምህዋር ላይ በሚዞሩ በሚሽከረከሩ ሳተላይቶች ዙሪያ ማወቅ ያለብን 7 አስደናቂ ኡነታዎች አሉ በሳተላይቶች ዙሪያ ለመሆኑ ስንት ሳተላይቶች ህዋ ላይ እንዳሉ ይታወቃል ደግሞስ ማንንም ተነስቶ ወደ ውሃ ላይ አመጥቃቸው ይችላል ወይስ ፈቃድ ያስፈልጋል ፈቃድ ካስፈልገስ ፈቃድ ሰጪው ማን ነው ወይስ ሳተላይቶቹስ እርስ በርሳቸው ይላተሙ ይጋጩ ይሆን እንደዚህ አይነት አጋጣሚ ተፈጥሮ ያውቅ ይሆን ለመሆኑ በመሬት ምህዋር የሚዘዋወሩ ሰው ሰራሽ ሳተላይቶች ስንት ይሆናሉ ብለው ይገምታሉ 100 ሺህ 10 ሺህ ከዛ በላይ በተባበሩ መንግስታት ድርጅት የአውተር ስፔስ ጉዳዮች ቢሮ እንደተገለጸው ዛሬ ላይ ወደ 5000 የሚጠጉ ሳተላይቶች ይገኛሉ ነገር ግን ሁሉም በስራ ላይ ናቸው ማለት አይደለም ከስራ ውጭ የሆኑ 2600 ሲሆኑ በህዋ ላይ እነዚህ ሳተላይቶችን ጨምሮ 17000 የሚጠጉ የተለያዩ ሳተላይት ያልሆኑ መሳሪያዎች ይገኛሉ ይባላል እነዚህ ቁሳቁሶች በድምሩ 7600 ቶን ይመዝናሉ ሁሉም የሚገኙት ታዲያ ከመሬት ወደ 35000 ኪሜ ርቀት ላይ ነው ከሚያስደንቁና ከሚያስገርሙ 7 የሳተላይት ኡነታዎች የመጀመሪያው የሳተላይቶቹ መጠን ምን ያህል ነው የሚለው ነው የሳተላይቶቹ ግዝፈት ማለት ነው ሳተላይትን ስናስብ መጀመሪያ ወደ አእምሮአችን የሚመጣው እጅግ ግዙፍና እጅግ ከባድ ከሆኑ ቁሳቁሶች የተሰራ በጣም ትልቅ ቁስ ሊሆን ይችላል የሚል ነው ነገር ግን ሁሉም ሳተላይቶች እንደዚያ አይደሉም መጠናቸው ቢሆን ይለያያል ትንሽ የዳቦ ቅርጫት ከሚያክሉት አንስቶ የከተማ አውቶቡስ እስከሚያህሉ ድረስ መጠን ያላቸው ሳተላይቶች አሉ አንድ መለስተኛ የእግር ኳስ ሜዳ የሚያክል ሳተላይቶችም ይገኛሉ ስለዚህ መጠናቸው ከትንሽ የዳቦ ቅርጫት ከሚያክል አንስቶ እስከ አንድ የእግር ኳስ ሜዳ እስከሚያክል ሊተልቁ ይችላሉ ሳተላይት አገልግሎቱ ምንድነው የሚለው ጥያቄ ደግሞ ሁሉም ሳተላይቶች ወደ ምድር አጎንብሰው የመሬት አካልን ፎቶ የሚያነሱ አይደሉም ዘርፈ ብዙ አገልግሎቶች ይሰጣሉ ፎቶ ለማንሳት ብቻ አይደለም ሁሉም ወደ ሰማይ ወደ ምህዋሩ የሚሄዱት ከፎቶ ውጪ የኮሙኒኬሽን ስራ አንዱ ነው የስልክ ግንኙነትን የዳታ ስርጭትን የምናገኘው በሳተላይቶች አማካኝነት ነው የመሬት ቅኝትና ምልከታን ማለት ያ የጂፒኤስ ስርዓትን ይጨምራል የምናውቀው ሳተላይቶች በሚያቀርቡት በሚሰጡት መረጃ ነው ማለት ነው ለዛ ነው አንዳንዴ ደመና በጣም ሲበዛና ዝናባማና ደመናማ በሆነ ጊዜ ወይ መብረቅ በበዛ ጊዜ ብዙ ጊዜ ሳተላይት ማለት መረጃ የመላክ አቅማቸው ውስን ስለሚሆን ስልካችንም ኔትወርኩ ሲደክም እናየዋለን እንደዚሁ ቲቪም የሚመለከት ሰው ካለ የመስል መቆራረጥ ያጋጥመዋል ብዙ ነገሮች ከዛ ጋር የሚገናኙ ናቸው ማለት ነው ሶስተኛው አስገራሚ ጉዳይ የሳተላይት አስገራሚ ጉዳይ እንዴት ነው ሳተላይት በምህዋሩ መቆየት የሚችለው ነው እንዴት ብሎ ተንሳፎ እዛው ባለበት ወደ ሌላ ቦታ ሳይንቀሳቀስ ይቆያል የሚለው ነው ሳተላይቶች በመድር ዙሪያ ሊሾሩ የሚችሉት የመሬት ስበትን ለመቋቋም በሚያስችል ፍጥነት ላይ እንዲሆኑ ስለተደረጉ ነው አለበለዚያ ወደ መሬት ይወድቁ ነበር ስለዚህ የመሬት ስበትን ለመቋቋም በሚያስችል ፍጥነት እንዲቆዩ ስለተደረጉ ነው ወደ መሬት የማይወድቁት ማለት ነው ይህን ለመረዳት ትንሽ ውስብስብ ቢሆንም በቀላሉ አንድ መድፍ በከፍተኛ ጉልበት በ180 ዲግሪ ቢተኮስ መሬት ላይ ከመውደቁ በፊት በሆነ አቅጣጫ የተወሰነ ርቀት ይጓዛል ወደ መሬት የመውደቅ ርቀቱ የሚወሰነው በሚኖረው የፍጥነት ጉልበት ነው ማለት ነው ሳተላይቶችም ለመሬት ስበት እጅ የሚሰጡበት ምክንያትም ይሄው ፍጥነታቸው ነው አራተኛው አስገራሚ የሳተላይቶች አስደናቂ ነገር ምንድነው የሳተላይቶች እድሜ ምን ያህል ነው የሚለው ነው ሮኬቶች ሳተላይትን ጭነው ወደ ህዋ ያመጥቁና ለሳተላይቱ ከተሰናዳለት ቦታ ያኖሩታል የተስተካከለ ርቀቱን እስኪያገኝ ወራት ሊወስድ ይችላል በመጨረሻ ሳተላይቱ በምህዋር ላይ ይቀመጣል ማለት ነው ሳተላይቱ ተሸክሞት ከሄደው ሮኬት ቀስ በቀስ በሚለያይበት ወቅት የሚኖረው ፍጥነት በመሬት ዙሪያ ለ100 ዓመት መሽከርከር ያስችላል ይላሉ ባለሙያዎች ዋናው ሳተላይት በህዋ ላይ እንዲቆይ የሚያደርገው ሚስጥር የመሳሳብ ፊዚክስ ሲሆን በመሬት ስበት እንዳይወድቅ የሚያግደው ብቸኛው ጉዳይ የእሽክርክሪት ፍጥነቱ ነው ለዚያም ነው ከመሬት በቅርብ ርቀት የሚገኙት ሳተላይቶች የሚሾሩበት ፍጥነት ከመሬት ራቅ ብለው ከሚገኙ ይልቅ ፈጣን የሚሆነው ሳተላይቶች የእሽክርክሪት ምህዋራቸው መለወጥ ቢያስፈልግና እርስ በርስ እንዳይጋጩ እንዲረዳ የየራሳቸው ነዳጅ ተጭኖላቸዋል ሳተላይቶች ከ5 እስከ 15 ዓመት አገልግሎት ላይ ሊቆዩ ይችላሉ እድሜያቸው ግን በሚሰጡት አገልግሎት በሚታጠቁት የነዳጅ መጠን ይለያያል አምስተኛው አስደናቂ ነገር ሳተላይቶች ሊጋጩ ይችላሉ የሚለው ጥያቄና ለሱ የተቀመጠለት መልስ ነው አው ሊጋጩ ይችላሉ ነገር ግን ሁሉ ጊዜ የሚሆን ነገር አይደለም ምክንያቱም የሚሾሩበት መስመር ከመለያየቱን ባሻገር ህዋ እጅግ ሰፊ አካል በመሆኑ ግጭት እንዳይኖር ያደርጋል የማለት ግን ግጭት በፍጹም አይከሰትም ማለት አይደለም ባሁኑ ጊዜ እጅግ በርካታ ሳተላይቶችን የማምጠቅ እቅድ መኖሩ ሲታይ ግጭት የመከሰት እድል 0 ነው ማለት አይደለም በየካቲት 2009 እንደ አውሮፓውያን አቆጣጠር አንድ የአሜሪካና አንድ የራሻ ሳተላይቶች ተላትመው ያውቃሉ ይህ በታሪክ የተመዘገበ የመጀመሪያው የሳተላይቶች ግጭት ነበር ስድስተኛው አስደናቂ የሳተላይቶች ጉዳይ ምንድነው ሳተላይቶች ማን ነው የሚቆጣጣራቸው የሚል ነው ሳተላይቶች በድርጅት ወይም በኩባንያ ወይም በመንግስት አንዳንድ ጊዜም በግለሰቦች ባለቤትነት ሊያዙ ይችላሉ በአሜሪካ ለምሳሌ የግል ኩባንያዎች በስፔስ አገልግሎት ላይ ለመሰማራት መጀመሪያ ከፌደራል መንግስት ፍቃድ ማግኘት ይኖርባቸዋል ለኮሙኒኬሽን እና ቴሌኮም ሳተላይት ግንኙነት ለማድረግ ከፌደራል ኮሙኒኬሽን ኮሚሽን ፈቃድ መውሰድ ግድ ነው ሳተላይትን ወደ ህዋ ለማምጠቅ ደግሞ የፌደራል አቪዬሽን አስተዳደር ፍቃድ ማግኘት ያሻል በዓለም አቀፍ ደረጃ ደግሞ የተባበሩት መንግስታት ድርጅት የአውተር ስፔስ ጉዳዮች የሚባለው ኃላፊ መስሪያ ቤት ነው በህዋ ጉዳይ ዙሪያ ህግ ያረቃል ይህንንም ህግ ይቆጣጣራል ሰባተኛው አስገራሚ ነገር ማንም ሰው ሳተላይት ወደ ህዋ ማምጠቅ ይችላል ወይ የሚለው ጥያቄ ነው አው ዛሬ ማንኛውም ሰው ሳተላይትን ወደ ህዋ ማምጠቅ የሚችልበት ደረጃ ተደርሷል የሁለተኛ ደረጃ ትምህርት ቤት ተማሪዎች ሳይቀሩ ሳተላይትን ገንብተው በማምጠቅ ፕሮግራማቸውን ከሌሎች መንግስታዊ ተቋማት ጋር ያደርጋሉ ከመቼውም ጊዜ በላይ የንግድ ኩባንያዎችም ሳተላይትን የሚያመጥቁበት ጊዜ ላይ እንገኛለን ሆኖም ከፍ ያለ በጀት የሚጠይቅ ጉዳይ ነው ይህ የሳተላይት ኢንዱስትሪም በቢሊዮን ዶላር ይገመታል እንግዲህ እነዚህ 7 አስገራሚ ጉዳዮች ስለ ሳተላይት በቂ ዕውቀት የሰጧችሁ ይመስላል በተለይ ዛሬ ኢትዮጵያ ሳተላይት የመጀመሪያ ሳተላይቷን ከማምጠቋ ጋር በተያያዘ ማለት ነው ስለዚህ እንኳን ደስ አላችሁ እንኳን ደስ አለን ለማለት እንወዳለን ስለ አዳመጣችሁን እናመሰግናለን EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደናንተ ያደርሳል Subscribe, comment, share በማድረግ ቤተሰቡን እናመሰግናለን